አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሆኖ ዛሬ ያማሩ የተዋቡ ልብሶችን ላስተዋውቃችሁ መጥቻለሁ። እነዚህ ልብሶች ከወደዳችኋቸው ተጨማሪ እቃዎችንም ታገኛላችሁ። በምታዩት ስልክ ቁጥር በዋትስአፕ መልእክት ብታስቀምጡላቸው በዋትስአፕ ግሩፕና የቴሌግራም ግሩፓቸውን ሊንክ ይልኩላችኋል። ወደዛ ግሩፕ ትቀላቀላላችሁ። የፈለጋችሁትን እቃ የትም ሳትልፉ ሳትሄዱ በስልካችሁ ብቻ የወደዳችሁን በመምረጥ ለሳቸው በመላክ ዋጋቸውን ማወቅ ትችላላችሁ። መጥለብን ማዘዝም ከፈለጋችሁ አላችሁበት ቦታ ሆናችሁ በራሳቸው በነፃ መሻወር አላችሁበት ድረስ ያመጡላችኋል። እኔ በጣም የምወደውና በጣም የምፈልገው እቃዎችን በስልኬ መርጬ ወደ እሳቸው ጠይቄ የፈለኩትን እቃ ማዘዝ እችላለሁኝ። ብዙ ጊዜ ያው እንደሚታወቀው በኦንላይን እቃ መጥለብ አንዳንዶቹ ላይ መቻችሁ ይችላል። ነገር ግን እኔ የራሴን ሀሳብ ሳካፍላችሁ አንዳንድ ጊዜ የሆነ በፊልም ላይ ወይም በሆነ ቦታ የሆነ የምንወደውን ልብስ እናያለን። ነገር ግን ሱቅ ያንን ልብስ ሄደን ፈልገን ቦታውን ያለበትን ላናገኘው እንችላለን እና የፈለግነውን ትተን ያልፈለግነውን ያለ ፕሮግራም ያልፈለግነውን ልብስ ገዝተን እንመጣለን ወይም ያልፈለግነውን እቃ ገዝተን እንመጣለን እና የኦንላይን እቃ ደስ የሚለው እናንተ በቤታችሁ ቁጭ ብላችሁ የምትፈልጓቸውን እቃ መምረጥ ብቻ ነው የሚጠበቅባችሁ እና እንደዚህ ደክማችሁ ተንከራታችሁ ወይም ያለበትን ቦታ መፈለግ አይጠበቅባችሁም። በስልካችሁ በመመልከት ብቻ ማዘዝ ትችላላችሁ ማለት ነው እና ከወደዳችሁት በዚህ ስልክ ቁጥር ተቀላቀሏቸው። ምላሻቸው ፈጣን ነው እላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።